ተናስተልኝ ተመልካቾቼ በዛሬው ቪዲዮዬ ምርጥ የጅንጅብሬድ ኩኪስ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ኩኪሱን ለመስራት የሚያስፈልገን 3 ከግማሽ ኩባያ ዱቄት፣ 1 ኩባያ ቡኒ ስኳር፣ ግማሽ ኩባያ ሞላሰስ፣ 1 ኩባያ ጨው የሌለው ቅቤ፣ 1 የሻይ ማንኪያ ቤኪንግ ሶዳ፣ ግማሽ የሻይ ማንኪያ ጨው፣ 1 እንቁላል፣ 1 የሻይ ማንኪያ የቅርንፉድ ዱቄት፣ 1 የሾርባ ማንኪያ የቀረፋ ዱቄት፣ 1 የሾርባ ማንኪያ የዝንጅብል ዱቄትና አንድ ሻይ ማንኪያ ቫኒላ ናቸው። 3 ከግማሽ ኩባያ ዱቄት ነፍቻ አዘጋጃለሁ። ነፍቻ አዘጋጃው ዱቄት ላይ 1 ሻይ ማንኪያ ቤኪንግ ሶዳ፣ 1 ሻይ ማንኪያ የቅርንፉድ ዱቄት፣ 1 ሾርባ ማንኪያ የቀረፋ ዱቄት፣ 1 ሾርባ ማንኪያ ዝንጅብል ዱቄት አስቀባና ሙሉ ለሙሉ እስኪቀላቀሉልኝ ድረስ በማንኪያ ዋዳቸዋለሁ። በማቦካበት እቃ ውስጥ ጨው የሌለውን ቅቤ ቆራርጬ አስቀባለሁ። አንድ ኩባያ ቡኒ ስኳር አደርጋለሁ። ግማሽ ኩባያ ከሞላሰሱ አስቀባለሁ። ግማሽ የሻይ ማንኪያ ጨው አስቀባለሁ። 1 የሻይ ማንኪያ ቫኒላና እንቁላሉን አስቀባና አዋህዳቸዋለሁ። በደንብ ተቀላቅለው ወደ ሊጥነት እስኪቀየሩልኝ ድረስ አዋህዳቸዋለሁ።
ሁሉም በደንብ ተቀላቅለው ወደ ሊጥነት ተቀይረዋል። ቀም የሚያዘጋጀውን ዱቄት አስገባና አቦካዋለሁ። ሊጡን በጠረጴዛ ላይ አድርጌ በእጅሽ ታደርጋለሁ። ትንሽ ዱቄት አለው ከስር በእጅሽ ተሳደርገው በእጅ ሙቀት ቀቢው ቅልጥ ብሎ እየቀረው ዱቄት በደንብ ይዋሃድልኛል። ሊጦቹን በዚህ መልኩ አቁጬና አዘጋጅቼ ጨርሻለሁ። ለ30 ደቂቃ ፍሪጅ ውስጥ አስቀምጣቸዋለሁ። ሊጡን ከ30 ደቂቃ በኋላ ከፍሪጅ አውጥቻለሁ። የማብሰያ ወረቀት ከላይም ከስርም አድርግና ሊጡን ዳምጭ አስተካክለዋለሁ። ሊጡ እንዳመጭ አስተካክያለሁ። በቅርጽ መስጫ ቅርጽ ሰጥዋለሁ። ቅርጽ የሰጠው ትሊጥ ወደ መጋገርበት ትሪ ላይ አደርጋለሁ። ኦቨንን 350 ፋራናይት አድርጌ ለ15 ደቂቃ በስለዋለሁ። ኩኪሱን ወደ ኦቨን ከማስገባቴ በፊት ግን ኦቨኑን ለ10 ደቂቃ አሞቀዋለሁ። ሁለተኛውንም ኩኪስ በስቴክኒ በዚህ መልኩ ዲዛይን ሰጥቻለሁ። ኩኪሶቹ በ15 ደቂቃ ውስጥ ይሄን ይመስላሉ። ቆንጆ ሆነው ነው የበሰሉት።
በጣም ቆንጆና ጤናማ ነው። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት የቄካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።